አክብሮታዊ ሰላምታችን በእያላችሁበት ይደርሳችሁ የተወደዳችሁ የሸገር ታይምስ ቤተሰቦች እንደምን አላችሁ? የሸገር ታይምስ ዕለታዊ ዜናችን እነሆ ተጀመረ። ዛሬ ለተሰኘው መስከረም 3 ቀን 2013 ዓ.ም ተመረጽ በሸገር ታይምስ ዕለታዊ ዜና የሚዳሰሱትን አበይት ነጥቦቻችንን አስቀድመን አስተዋውቃችኋለን። የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሽ በቀለ ወቅታዊና ጥብቅ የሚባል ውይይት አድርገዋል። መንፈሳዊ አባቶች በታላቁ የኢትዮጵያ ዳሴ ግድብ ጉብኝት ካደረጉ በኋላ ለኢትዮጵያ ሕዝብ ያስተላለፉትን መልእክት ቀንጭበን አስደምጣችኋለን። የአማራ ባለሀብቶች በማይጠብሪ ግንባር ለተፈናቀሉ ዜጋዎች ድጋፍ አበርክተዋል። ወሎ፣ አፋር ክልልና ሶስተኛ መዳረሻው የማይጠብሪ ግንባር ዛሬ የንግድና ኢንዱስትሪ ሚኒስትሩ አቶ መላኩ አለበል በመሩት ልዑክ ድጋፍ ተበርክተዋል። በተመሳሳይ የደቡብ ክልልም አሸባሪ ህወሓት የፈጸመው ወረራ እልባት እስኪያገኝ ድረስ ድጋፋችን ይቀጥላል በማለት ከአማራ ክልል ወደ አፋር ክልል በመዘዋወር ድጋፋቸውን አበርክተዋል። የአፋር ክልል ርዕሰ መስተዳደር ሀጂ አወል አርባ ህወሓት ከአፋር ክልል ተሸንፎ የወጣበትን ሚስጢርም ተናግረዋል። እነዚህ ጉዳዮች የዕለቱ ዜናችን አበይት ነጥቦች ናቸው። እንድትሰሙን በአክብሮት ጋብዘን የውሃ መስኖና ኢነርጂ ሚኒስትሩ ዶክተር ኢንጂነር ስለሽ በቀለ ወቅታዊና ጥብቅ ውይይት አካሂደዋል። ዶክተር ኢንጂነር ስለሽ በቀለ ከኬንያ አቻቸው ጋር በመሆን የሁለቱን ሀገራት የኃይል ትብብር ለማሳለጥ ያለመ ውይይት ነው ማካሄዳቸው የታወቀው። ኢንጂነር ስለሽ ከኬንያ አቻቸው ቻርልስ ኬተር ጋር የ1.3 ቢሊዮን ዶላር ኢንቨስትመንት ስለወጣበት የኢትዮ ኬንያ የኤሌክትሪክ መስመር ዝርጋታን የማጠቃለል ስራና የትግበራ መመሪያዎች ዙሪያ መምከራቸውም ታውቋል። በተለይም ሁለቱ ሀገራት የቴክኒክ ባለሙያዎች የስምምነቱን የመጨረሻ ረቂቅ አጠናቀው ማቅረብ በሚችሉበት ሁኔታ ላይ ሁለቱ ሚኒስትሮች መወያየታቸውን ነው ያመለከቱት። ፕሮጀክቱ ኦንሲዮን ለምስራቅ አፍሪካ ተሰስርና ብልጽግና ብር ከፋች ፕሮጀክት መሆኑን ዶክተር ኢንጂነር ስለሽ በቀለ በትዊተር ገጻቸው ማስተዋወቃቸውን ተመልክተናል። የሃይማኖት አባቶች በታላቁ የኢትዮጵያ ዳሴ ግድብ ጉብኝት ካካሄዱ በኋላ የሰጡትን ሐሳብ በጥቂቱ እናስደምጣቸው። የኢትዮጵያ ዳሴ ግድብ መብራታችን ለነፍስም ለስጋም የሚጠቅመን ህይወታችን ነው ሲሉም የምዕራብ ሸዋና ምስራቅ ወለጋ ሆሮ ግድሩ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ናትናኤል ተናግረዋል። የኢትዮጵያ ሃይማኖት ተቋማት ጉባኤ የበላይ ጠባቂ አባቶች ታላቁ የኢትዮጵያ ህዳሴ ግድብን ፕሮጀክት በአዲስ ዓመት ዋዜማ እንደ ጉብኝ ይታወሳል። ግድቡን ከጉብኝት አባቶች መካከልም ብፁዕ አቡነ ናትናኤል ይገኝበታል። ብፁዕ አቡነ ናትናኤል እንዳሉት ታላቁ የኢትዮጵያ ህዳሴ ግድብ ኢትዮጵያ ከጨለማ ወደ ብርሃን እንደዚሁም ወደ ከፍታ የምትወጣበት ኢትዮጵያንን ያለምንም ልዩነት አንድ ያደረገና ማንንም የማይጎዳ ለጎረቤት ሀገራችንም ሰላምን ብቻ የሚሰብክ ግዙፍ የኢትዮጵያውያን ፕሮጀክት ነው ብሎታል። የአማራ ባለሀብቶች በሶስተኛው የጦር ግንባር ተገኝተው ድጋፍ አበርክተዋል። በአቶ መላኩ አለበል የተመራው የባለሀብቶች ቡድን በማይጠብሪ ግንባር ለሚገኘው የወገን ጦርና ለተፈናቀሉ ወገኖች ነው ድጋፍ ያደረገው። በንግድና ኢንዱስትሪ ሚኒስትሩ መላኩ አለበል የተመራው የባለሀብቶች ቡድን በሰሜን ጎንደር ዞን በጦርነቱ ለተጎዱ የማህበረሰብ ክፍሎች ለመከላከያ ሰራዊትና ለአማራ ልዩ ኃይል ነው ድጋፉን ያበረከቱት። በሽብር ቡድኑ ጉዳት ከደረሰባቸው የማህበረሰብ ክፍሎች ጋር ውይይት የተደረገ ሲሆን ለደባርቅ ዳባትና የአካባቢው ህዝብ የሽብር ቡድኑን ለመደምሰስ ላበረከቱት አስተዋጽኦም አቶ መላኩ አለበል ልዩ ምስጋና አቅርበዋል። በዚህም ባሸባሪው የህወሓት ቡድን ጥቃት የተፈጸመባቸው ተጎጂዎች 9.4 ሚሊዮን ብር የሚገመት ድጋፍ ነው የተደረገላቸው። ባለሀብቶቹ 1000 የደለቡ ሰንጋዎች፣ ዱቄትና አልባሳት ነው ድጋፍ ያደረጉት። የንግድ ሚኒስትሩ አቶ መላኩ አለበል ከባለሀብቶች ጋር በመሆን ነው በደባርቅና ዳባት አሸባሪ ቡድኑ በፈጸመውን ጥቃት ተከትሎ ከተጎዱ ማህበረሰብ ክፍሎች ጋር በመገናኘት ድጋፉን የሰጡት። አሸባሪ ቡድኑ በተለይም ሽንፈት ከገጠመው በኋላ ንጹሃን ሴቶችን፣ ህጻናትንና አረጋውያንን ሁሉ በመጨፍጨፍ አሳዛኝ እልቂት መፈጸሙንም ነዋሪዎቹ ገልጸዋል። ሀብትና ንብረታቸውንም በአሸባሪ ቡድን በመዘረፉና በመውደሙ በዚህ ወቅት ለከፋ ችግር መጋለጣቸውን የገለጹት። በተመሳሳይ የደቡብ ክልል ርዕሰ መስተዳደር አቶ ርስቱ ይርዳው ድጋፋችን አሸባሪ ህወሓት የፈጸመው ወረራ እልባት እስኪያገኝ ድረስ ይቀጥላል ብለዋል። አቶ ርስቱ በህወሓት ወረራ ምክንያት ለተፈናቀሉ ወገኖች ድጋፍ እንዲውል ነው 25 ሚሊዮን ብር በጥሬ ገንዘብ እንዲሁም 800 ኩንታል የዳቦ ዱቄትና 8000 ሊትር የምግብ ዘይት ዛሬ በሰመራ ከተማ በመገኘት ለአፋር ክልል ርዕሰ መስተዳደር አወል አርባ ያበረከቱት። በርክክብ ስነ ስርዓት ወቅት አቶ ርስቱ የአፋር ህዝብ ለዘመናት ለሀገሩ ሉዓላዊነት መከበር ውድ የህይወት ዋጋ ሲከፍል ኖሯል ብለዋል። ይህም የኢትዮጵያዊነት ሰንደቅ ዓላማ ህዝቡ ብቻ ሳይሆን ግመሎቻችንም ያውቁታል የሚለው ዘመን ተሻጋሪ ሀቅ የሚያረጋግጠው ነው ማለታቸው ነው የሰማነው። ለሀገሩ ሉዓላዊነት መከበር ባልተመቻቸና በአስቸጋሪ ሁኔታ ውስጥ እየኖረ ውድ ዋጋ እየከፈለ ላለው የአፋር ህዝብም ሁሉም ኢትዮጵያውያን ከጎኑ መቆም ይኖርበታል ያሉት ድጋፋችን የጋራ ጥላታችን የሆነው አሸባሪ የህወሓት ቡድን የፈጸመብንን ወረራ በአስተማማኝ ሁኔታ እልባት መስጠት እስከሚችልበት ድረስ ጊዜ ይቀጥላል ሲሉም አቶ ርስቱ ይርዳው አስታውቀዋል። የአፋር ክልል መንግስት ርዕሰ መስተዳድር አቶ አወል አርባ በበኩላቸው አሸባሪ ህወሓት ትርጉም የሌለው ጦርነት በመክፈትና በሐሰት ፕሮፓጋንዳ ህዝቡን እያጭበረበረ አለፍ ሲልም እያፈነ የምስኪን ድሃ ትግራይ ህጻናትን አስገድዶ በግፍ እያስጨረሳቸው መሆኑን ነው የገለጹት። በዚህም አሁን ባለንበት ሀገራዊ ተጨባጭ ሁኔታ የሰብአዊነት ክብር የረከሰበት አስከፊ ክልል ትግራይ እንዲሆን አድርጎታል ብለዋል። ቆሜለታለሁ ለሚለው የትግራይ ህዝብም የማይጠቅመው የሽብር ቡድኑ ከመሰረቱ ነቅሎ ለመጣል ኢትዮጵያን ሁሉ ተባብረን መስራትና በጋራ መቆም ይኖርብናል ሲሉ ነው የተናገሩት።
بتمساسي أتو أول أربعة هوات بافار كلل تكاتتو يتملل سبتن ميستر تناقلوال بافار كلل جنتاو أراتنا تبزكتونو يتملل سبلوال حاج أول أربعة يه أفار كلل رسام استرادر حاج أول أربعة بتفراك ميجينيو ياغر مكلاك يسراو تكارا تغينتو يادسا متن بال كاكبرو يمنجس كفتن يبال سلطانات مكاكلان دموناتو يتاوسال حاج أول أربعة بزياو جنبار ينبرو ياغر مكلاك يسراو تهب بغرينتنا يافان هزبن جيغننت بتملكت سيناغرو جنتاو يميجباونا غينتو شلك بلونو يوتاو بلوال ويني እንደምታውቁት የሚገለጽበት የውጊያ ስልቱ ቆረጣ የሚባለውን ስልት እንደሆነ የሚናገሩት ሀጂ አወል አርባ ከቆረጣ እስከ መደበኛ ውጊያ እስኪ ሰለቸው ባፋር በኩል ሞክሮ የማይነቃነቅ ቀጠና ስለሆነበት አራት ነጥብ ዘግቶ ወጥቷል ባናቸው ወያኔ እቆርጣለሁ ባፋር በኩል አልፌ ሀገራ ፍርሳለሁ መንግስት ገለብጣለሁ ብሎ መጥቶ መጨረሻው ሽልክ ብሎ መመለስ እንደሆነ ነው ሀጂ አወል አርባ የተናገሩት ባፋር ክልል በኩል የተከጠፉ የትግራይ ህፃናትን የትግራይ እናቶች ቢመለከቱ ይሄንን አሽባሪ ቡድን ማጥፋት ይነበርብን እኛ ሌሎች የኢትዮጵያን ዜጎች ሳንሆን ራሳቸው የትግራይ እናቶች መሆን ይችሉ ነበር ሲሉ ነው ሀጂ አወል አርባ የገለጹት። የተወለዳችሁ የሸገር ታምስ ቤተሰቦች ለታዚናችን ያለመጣችሁትን ይመስላል ስለሰማችሁና መሰገነን በእያላችሁበት ሰናይ ጊዜ ሆነላችሁ። የሸገር ታምስን ዜናዎች ተነታኞች እንደዚሁም የመረጃ ጥንቅሮች ላይክ ሼር አድርጉ ሸገር ታምስንም ሰብስክራይብ አድርጉ ወዳጅነታችሁ ይጠናከር ብለናል። ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።